ወደ ሕይወት መግባት እንትወድ ግን ትእዛዛትን ጠብቅ አለው። እርሱም የትኞችን አለው? ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ አለው። ጎበዙም ይህንንማ ሁሉ ከሕፃንነት የጀምሮ ጠብቄአለሁ፣ ደግሞስ የሚጎለኝ ነገር ምንድን ነው? ደስ ይላል። ደግሞስ የሚጎል እስኪ አስቡ፣ ምንድን ነው የሚጎለን? ምን ይጎለናል? አ አለባበሳችን ጥሩ፣ ቅዳሴያችን ረጅም፣ ቤተክርስቲያናችን ሰፊ፣ እምነታችን ፍጹም፣ ምን ይጎለናል? በተለይ እኛ ኢትዮጵያውያን በዚህ ላይ ኢትዮጵያዊነት ተጨምሮበት ምን ይጎለናል? የለም አ ምን ይጎለ እና ይህ ሰው ያለው ደግሞስ የሚጎለኝ ምንድን ነው? በስራው ነገር ተበቅ ከላይ የተዘበዘቡትን በወሊት የተጻፉትን በአዲስ ኪዳንም ሊደረጉ የሚገባቸውን ነገሮች እንዲያደርግ የጠየቀ ራሱ ነው። ምን መልካም ነገር ላድርግ ወደ ህይወት እንድገባ ነው ያለ? እነዚህን አድርጋ እነዚህንማ ከሕፃንነት ያድርግ ያለው ደግሞስ እየጎደለ ምን ነገር አለ? እንግዲያስ ፍጹም ልትሆን ብትፈልግ ያለህን ሽጥና ተከተለ። ያስቸግራል። አንዳንዴ ወደ ቤተ ክርስቲያን ስንመጣ በተለይ አባቶች አገልጋይ ካህናት ስለ ገንዘብ ስለ አንዳንድ ነገሮች ሲጠይቁ የዚያን ጊዜ በጣም ከባድ ነገር ይሆናል። እኛ ኢትዮጵያውያን በሶስት ነገሮች ተጎድተናል። አንደኛ በትክክል አስራት ባለማውጣት፣ ሁለተኛ ስጋውንና ደሙን ተቀብለን የዘላለም መድኃኒትን አለመያዛችን፣ የዘላለም ህይወት ሰጪ የሆነውን በፍርሃት ማሳለ አስራት አለማውጣት፣ ስጋውንና ደሙን አለመቀበል፣ ንስሐ አለመግባት፣ እነዚህ ከባድ ነገሮች ናቸው፣ የጎደሉ ነገሮች ናቸው። ደግሞስ የሚጎለኝ ነገር ምንድን ነው አለ? ያለን ሽጥና ተከተለኝ። ሀብታም ስለነበረ ደነገጠ፣ አዘነ፣ አንገቱን ደፍቶ ወደ ቤቱ ተመለሰ። ተከተለኝ ነው ያለ። ያለን ሽጥና ዝም ብሎ አይደለም ያለ፣ በችግር ትሞታ እንዲሞት አይደለም ያለ። ያለን ሽጥና ካለ በላይ ያለ ስለሆነ እሰጣለሁ፣ የተሻለ ሀብት ከኔ ያለን ያለ። ነገር ግን ሊያደርጋቸው ማስተዋል ስለተሳ ከማን ጋር እንደተነጋገረ እንደዚያ የሚለው ማን እንደሆነ ስላላወቀ በሚያውቀው ንብረት የሚያው ያለውን ንብረት የሰጠውን እግዚአብሔርን ቶ መከተል አቃተ። ስለዚህ እግዚአብሔር በአንድ መንገድ በሌላ ያስተምራል፣ ሰው ግን አያስተውልም። እግዚአብሔር ትናንት በተለያዩ ነገሮች አስተምሮናል፣ ልናስተውል ይገባል። ዛሬም በተለያዩ ነገሮች ያስተምረናል፣ ነገም ያስተምረናል። ስለዚህ ትናንት በተደረገልን ባልተደረገልን፣ ዛሬ በሚደረግልን በማይደረግልን፣ ነገም በሚሆነው በማይሆነው ነገር እግዚአብሔርን እያመሰገን በማስተዋል እንድንኖር እግዚአብሔር ይርዳል። ትናንትና ባላደረግነው ነገርና በፈጸምነው ነገር ስንጸጸት፣ ነገም በማንደርስበት ጊዜ ስንመኝ፣ ዛሬን ሳንጠቀምበት እንዳያልፍ የመዳን ቀን አሁን ነው፣ የመስማት ቀን አሁን ነው፣ የማድረግ ቀን አሁን ነው፣ የፍቅር ቀን አሁን ነው፣ የመደመር ቀን ዛሬ ነው፣ የይቅርታ ቀን ዛሬ ነው። ዛሬ እግዚአብሔር የሚያደርግልን ነገር ሁሉ አምነን ከተቀበል ለነገ ታማኝ እግዚአብሔር አለ። ስለዚህ ታማኝ የሆነው አምላካችን ትናንትናን አሳልፎ ዛሬ ላይ ያደረሰን ዛሬንም አሳልፎ ለነገ ሰዎች የሚያደርግን ለዘላለም ከሁላችን ጋር ይሁን። ይህንን ቦታ ያክብርልን እግዚአብሔር። ቀሪውን ጊዜ የሰላም የበረከት ያደርግልን። አሜን።